ወረቀታዩ የትኩረት ርዕሰ ጉዳያችን ስናልፍ ደግሞ ከምርጫ 2013 እና ከፖለቲካ ፓርቲዎች ጋር የተገናኙ ጉዳዮችን ነው እናገኘው። ሳምንቱ የኢትዮጵያ ብሔራዊ ምርጫ ቦርድ ተጨማሪ የምርጫ ጣቢያዎችን በመክፈት ጭምር የመራጮች ምዝገባን እንዲራዘም በተወሰነበት ጊዜ ውስጥ ያከናወነ ያሳለፈበት ለከፍተኛ ትምህርት ተቋማት ተማሪዎች የመመዝገቢያ ሊንክ ያስተዋወቀበት ነበር። ከዚህ በተጨማሪ ግን በሐረሪ የብሔረሰብ ጉባኤ ምርጫ ጉዳይ ዙሪያ የምርጫ ቦርድ ውሳኔ በፍርድ ቤት ውድቅ ተደረገበት እንዲሁም ኢዜማና ኦፌኮ መግለጫዎችን አውጥተው አቋሞቻቸውን የገለጹበት ነበር። ሪፖርተራችን ኤርሚያስ በጋሻው በሳምንቱ የተሰሙ ከምርጫ 2013 እና ከፖለቲካ ፓርቲዎች ጋር የተያያዙ ጉዳዮችን የሚያስቀኝበትን ዘገባ አሰናድቷል። የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮች ምዝገባ ዘግይቶ መጀመሩንና ሌሎች ተጨማሪ ምክንያቶችን በመዘርዘር ምዝገባው እንዲራዘም የወሰነው ባሳለፍነው ሳምንት መጨረሻ ቀን ነበር። በዚህ መሰረት የምርጫ ጣቢያዎች ዘግይተው በተከፈቱባቸው በአፋርና ሶማሌ ክልሎች እስከ ግንቦት 6 በሌሎች አካባቢዎች ደግሞ እስከ ሚያዝያ 29 የመራጮች ምዝገባ እንዲራዘም ተወስኖ በዚያው መሰረት እየተከናወነ እንደሚገኝ ተገልጿል። ቦርዱ የመራጮች ምዝገባ ቀናትን ከማራዘም በተጨማሪ በአዲስ አበባ ተጨማሪ 32 ንዑስ ምርጫ ጣቢያዎች ተከፍተው የመራጮች ምዝገባ እንዲያከናውኑ ማድረጉም ተነግሯል። እነዚህ የተራዘሙ ቀናትና ተጨማሪ ምርጫ ጣቢያዎች እስከ ሚያዝያ 14 ድረስ 20 ሚሊዮን እንኳን ያልሞላውን የመራጮች ቁጥር በሁነኛ መልኩ ከፍ እንዲል ያደርጋል የሚል ግምታቸውን እያስቀመጡ ያሉ ወገኖችም ተደምጧል። የመራጮች ምዝገባ እየተካሄደ ባለበት በዚህ ጊዜ የፖለቲካ ፓርቲዎች የምርጫ ቅስቀሳ በህዝብም በንግድም የመገናኛ ብዙሃን በነጻ በተመደበላቸው አየር ሰዓት ቅስቀሳ ያደረጉ ይገኛሉ። በራይ ቴሌቪዥኑን ጨምሮ የተለያዩ የመገናኛ ብዙሃንም የፖለቲካ ፓርቲዎች የፖሊሲ አማራጭ የክርክር መድረኮችን እያካሄዱ ናቸው። የበንዲ እንዳለ ግን ሳምንቱ የኢትዮጵያ ብሔራዊ ምርጫ ቦርድ ለምርጫ 2013 ካሰማራቸው ከ150ሺ በላይ የምርጫ አስፈጻሚዎች መካከል የአበል ክፍያ መዘግየት ያሳሰባቸው የቅሬታ ድምጾች እየተሰሙ ያለፉበትም ነበር። ላብነትም በሳምንቱ የአሜሪካ ድምጽ ሬዲዮ ደሴን ጨምሮ በደቡብ ወሎ የተለያዩ ወረዳዎች የሚኖሩ ምርጫ አስፈጻሚዎች ስራ በማቋረጣቸው በመራጮች ምዝገባ ላይ ተጽኖ ማሳደሩን ተፎካካሪ ፖለቲካ ፓርቲዎች አስተዋውቀዋል ሲል ያወጣው ዘገባ ይጠቀሳል። ምርጫ አስፈጻሚዎቹ ስራቸውን ያቋረጡት መከፈል የሚገባቸው ክፍያ ስላልተከፈላቸው ነው የተባለ ሲሆን በጉዳዩ ዙሪያ የኢትዮጵያ ብሔራዊ ምርጫ ቦርድ የኮሙኒኬሽን ኃላፊ ሶሊያና ሽመልስ የሰጡት መልስም በዘገባው ተካቷል። ኃላፊዋ በመልሳቸው በክፍያ ምክንያት ምርጫ አስፈጻሚዎቹ ስራ ስለማቆማቸው ቦርዱ የደረሰው መረጃ እንደሌለ ገልጸው ቁጥራቸው በርካታ የሆኑትን ምርጫ አስፈጻሚዎች በጥንቃቄ ክፍያ ለመፈጸም ሲባል ግን መዘግየቶች እንዳሉ ተናግረዋል። ከዚህ በተጨማሪ ግን ኃላፊዋ ምርጫ አስፈጻሚነት ከክፍያ በላይ ሀገራዊ ኃላፊነትን የመወጣት ጉዳይ ተደርጎ መታየት አለበት፣ አብዛኞቹ ምርጫ አስፈጻሚዎችም ጉዳዩን በዚያ መልኩ ይመለከቱታል ብሎ ቦርዱ እንደሚያምን ገልጸዋል። በሌላ ምርጫ ነክ መረጃ ደግሞ የፌደራል ጠቅላይ ፍርድ ቤት ማክሰኞ ሚያዝያ 19 2013 በኋላው የምርጫ ጉዳዮች አንደኛ ይግባኝ ችሎት የሐረሪ ብሔረሰብ ጉባኤ አባላት የምርጫ ሂደት የሽግግር መንግስቱ የህዝብ ተወካዮች ምክር ቤትና የክልሉ ህገ መንግስት በሚያስቀምጡት መሰረት እንዲካሄድ ሲል መወሰኑ ተሰምቷል። ውሳኔው የተላለፈው የሐረሪ ክልል ካቢኔ የኢትዮጵያ ብሔራዊ ምርጫ ቦርድ የሐረሪ ጉባኤ አባላት ምርጫ ላይ ከክልሉ ውጪ ያሉ ተወላጆች ድምጽ እንዲሰጡ ከዚህ ቀደም የነበረውን አካሄድ ለማስቀጠል እቸገራለሁ ብሎ ያሳለፈውን ውሳኔ ተቃውሞ ለፍርድ ቤቱ አቤት ማለቱን ተከትሎ ነው። ጣቢያችን ያገኘው የውሳኔ ግልባጭ እንደሚያሳየው ፍርድ ቤቱ ውሳኔውን ያስተላለፈው ሁለት ወገኖች ያቀረቡትን መከራከሪያ ከመረመረ በኋላ ሲሆን የሐረሪ ጉባኤ አባላትን የመምረጥ ሂደት በሽግግር መንግስት ወቅት የነበረው የህዝብ ተወካዮች ምክር ቤት ባስተላለፈው ውሳኔና የክልሉ ህገ መንግስት በደነገገው መሰረት እንዲካሄድ ሲልም ወስኗል። ከምርጫ ወደ ፖለቲካ ፓርቲዎች ጉዳይ ስናልፍ ደግሞ በሳምንቱ የወጡትን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መግለጫዎችን እናገኛለን። ኢዜማ በስሙ የኢትዮጵያ ወቅታዊ የሰላምና ደህንነት የሁኔታ ትንተና በሚል በማህበራዊ ትስስር ገጾች ሲዘዋወር የከረመውን ሰነድ አስመልክቶ በይፋዊ የማህበራዊ ትስስር ገጹ መግለጫ አውጥቷል። ፓርቲው በዚሁ መግለጫው ከሚያዝያ 18 2013 ዓ.ም ጀምሮ በኢዜማ ስም በተለያዩ አካላት ሲዘዋወር የነበረ ሰነድ እንዳለ ለመረዳት ችለናል። ሰነዱ ህጋዊ ተቋማትን ጭምር ያሳሳተ በመሆኑ ግልጽ ማድረግ ተገቢ ሆኖ ማግኝተናል ሲል አስታውቋል።
ፓርቲው አክሎም ሰነዱ ኢዜማን የማይወክልና ኢዜማ የማያውቀው ነው ብሏል። በሌላ የፓርቲዎች መረጃ ደግሞ መንግስት ባሳደረብኝ ጫና ምክንያት በመርጫ ለሳተፍም ያለውና ራሱን ከመርጫ 2013 ያገለለው የኦሮሞ ፌዴራሊስት ኮንግረስም ከሰሞኑ መግለጫ አውጥቶ ነበር። ኦፌኮ በመግለጫው ያባላቱን እስር ጨምሮ በርካታ አገራዊ ያላቸውን ችግሮች ከተቀሰ በኋላ እነዚህና ሌሎች ችግሮች ይያሉ መንግስት በብሔራዊ መግባባት ያልታጀበና ችግሮችን ያባብስ እንደሆነ እንጂ ችግሮችን የማይፈታ መርጫ እንዲካሄድ እየገፋ ነው ሲላሳስቧል። ኦፌኮ በዚሁ መግለጫው አክሎም በገዢው ፓርቲ ከመርጫው ድድሩ ተገፍቶ የወጣ መሆኑን የገለጸ ሲሆን በኃይል ምርጫን ለማስፈጸም ከመሯሯጥ አስቀድሞ ብሔራዊ መግባባትን መፍጠር እንደሚመረጥ አሁንም አጥብቄ እመክራለሁ ብሏል። የበንዲ እንዳለ ግን የብልጽግና ፓርቲ ፕሬዝዳንትና የሪፐብሊኩ ጠቅላይ ሚኒስትር አብይ አህመድ በማብራሪያ ስስር ገጾቻቸው የብልጽግና ራዕይ ሲሉ ባሰፈሩት መልእክት ኢትዮጵያን አሸናፊ የሚያደርገው ምርጫ ሰላማዊ፣ ለሁሉም የሚፎካከሩ ኃይሎች እኩል መድረክ የፈጠረና የማይሰርቅ ኃይል ስልጣን የሚይዝበት እንዲሆን እንፈልጋለን ሲሉ ጽፈዋል።